ሰላም እንዴት ናችሁ? ፈቲያንዬ የድንቅነሽ መማሪያ ፔጃችን ነው። ዛሬ ላችሁ የመጣሁት ስትሮበሪ ማርማላት እንዴት እንደማዘጋጅ ነው። አሁን ስትሮበሪውን እንለቅማለሁ፣ አብራችን ቆዩ። እንግዲህ የስትሮበሪ ለቀማው ተጀምሯል። መላ ቤተሰቡ ነው እየተሳተፈ ያለው። እንደምታዩት በሳለ የምንላቸውን ስትሮበሪዎች ነው እየለቀምን ያለ ነው። ኦልሬዲ ዛሬ ብዙ ሰው ለቅሞ ስለነበር እያለቀ ነው። ኦልሬዲ ካለቀን የደረስ ነው ግብ ቢሆንም ከዚህ እርሻ ውጭ መልቀም አንፈልግም። ምክንያቱም እዚህ እርሻ ላይ ኬሚካል ርጭት ስለማይደረግ ይህንን ስትሮበሪ ነው መልቀም እንፈልገው። ስለዚህ ያው ያለውን እንደምንም ብለን እንለቅማለን ማለት ነው። ሶፊያ ማብራና ያለች ትልቅ የስትሮበሪ ያየው ይቺ ትላችሁ። ሶፊያም ስትሮበሪ እርሻ መካከል ተኝታ እየለቀመች ነው በሀሳብ። ሀሎ ሶፊያ። እንግዲህ ለቀማው ቀጥሏል። ስትሮበሪያችንን የበሳሎቹን ለቀም ለቀም አድርገን ወደ ቅርጫታችን እንከትና እንግዲህ ቅርጫታችን ሲሞላ ወደ ቤት እንመጣለን ማለት ነው። ወደ ማርማራት ስራችን እንሄዳለን። ራፊም የላቸው እየለቀመ ራፊ በልቶ በልቶ ወደ ሞልቷል። እንደምታየው ተቆዝሯል። የለቀምናቸውን ስትሮበሪዎች እያጠብኩኝ ነው። ከዛ በኋላ ቅጠሉን ቆራርጬ አጥቤ ስጨርስ ቅጠሉን እቆራርጣለሁኝ። እናንተ ከፈለጋችሁ በቢላዋ በትንንሹ መቆራረጥ ትችላላችሁ። አለበለዚያ ደግሞ እንደምታዩት ቪዲዮ ላይ እንደምታዩት መፍጨት ትችላላችሁ። በጁስ መፍጫ ሊሆን ይችላል፣ በአንድ ሚክሰር ሊሆን ይችላል። በሚመቻችሁ መፍጫ መፍጨት ትችላላችሁ፣ መቆራረጥም ትችላላችሁ። ሁለቱም ይሆናል። ከዛ በፊት ግን ስኳሩን ድስት ውስጥ መጨመር አለባችሁ፣ ወይም ደግሞ ከላይ ማድረግ ትችላላችሁ። ስኳሩን ፍራፍሬውን ከመጀመሪያ ከዛ ስኳሩን ችግር የለውም። አሁን 2 ኪሎ ስትሮበሪ ነው ድስት ውስጥ እየጨመረ ያለው ባለቤቴ። ከስኳሩን ከስር ጨምሯል። ሁለት ግማሽ 500 ግራም የሚሆን ስኳር ሁለት ነው የተጠቀመው። ምክንያቱም 2:1 ነው የሚለው፣ 2 እጅ ፍራፍሬ 1 እጅ ስኳር ነው የሚለው። ለሁለት ኪሎ ማርማራት ለሁለት ኪሎ ፍራፍሬ 1 ኪሎ ስኳር ነው የምንጠቀመው ማለት ነው። እዚህ ቪዲዮ ላይ እንደምታዩት በሃንድ ሚክሰር ነው የምንፈጨው፣ ምክንያቱም እሱ ይቀልልናል። መፍጫ ላይ ፈጭተን ከመገልበጥ እንደዚህ ካላችሁ በዚህኛው፣ ካልሆነ ደግሞ በመፍጫ ፈጭታችሁ መጨመር ትችላላችሁ። ችግር የለም። ስኳሩ ቀድሞ ቢደረግ ወይ ደግሞ ፍራፍሬው ቀድሞ ቢገባ ለውጥ የለው። ዋናው ሁለቱ አንድ ላይ መቀቀላቸው ነው። እንደዚህ በደንብ ተፈጩታላችሁ፣ ወይም ደግሞ መቆራረጥ ትችላላችሁ። እንደነገርኳችሁ አገር ቤት ያላችሁ በኖርማል ስኳር ይሆናል ብላችሁኛል። ሌሎች የማርማራት ቪዲዮዎች ላይ አንድ ቪዲዮ አየው ይሆናል ብሎ የሰራ ልጅ። አክቹዋሊ እኔ ይሆናል ብዬ አልመክራችሁም፣ ግን ሞክሩት፣ መሞከር ትችላላችሁ። እኔ አገር ቤት ያለው ፕሪም ሞክሬ ነበረ፣ ፑሪኝ ማለት ነው የምታውቁ ከሆነ ሞክሬ ነበረ፣ ግን አልሆነልኝም። ማለት ይሄ በደንብ የማርማራት መጠፍ ውሃ ፈሳሽ ነው የሆነው፣ ውሃ ነገር ይወዳል። እና እንደ ማርማራት ደግሞ የሆነ ክሬሚክ መሆን አለበት፣ አ የማጣበቅ አለበት። ይሄኛው ስኳር የማርማራት ስኳር ከፍተኛ የማጣበቅ አቅም አለው። ልዩነቱ ያ ነው ከኖርማሉ ስኳር። ኖርማሉ ስኳር ውሃ ይወልዳል ቶሎ፣ ይሄ ፈሳሽ ነገር ነው የሚሆነው ማርማራታችሁ። ግን ከፍተኛ ስኳር ውስጣቸው የያዙ ፍራፍሬዎች ምናልባት ሊሆኑ ይችላል። ሞክሩት። ብዙ ጊዜ ላይቆይላችሁ ይችላል፣ ቶሎ ሊበላሽ ይችላል እንጂ የሆነ የማርማራት አይነት ይዘት ሊኖር ሊያመጣላችሁ ይችላል። ስለዚህ መሞከር ትችላላችሁ። ግን ስትሞክሩ በግማሽ ኪሎ ስኳር 1 ኪሎ ፍራፍሬ ሳይሆን እኩል እኩል አድርጋችሁ ሞክሩት። ምክንያቱም የማጣበቅ አቅሙ የኖርማሉ ስኳር አነስተኛ ስለሆነ 1 ኪሎ ፍራፍሬ 1 ኪሎ ስኳር አድርጋችሁ ሞክሩት። እስኪ አገር ቤት ያላችሁ ነው ትነግሩኛላችሁ፣ ኮመንት ላይ ከመጣላችሁ። እኔ ሞክሬ ስላልመጣልኝ ማለት ፈሳሽ ሆነብኝ። ቪዲዮ ላይ እንደምታዩት ወደ ቪዲዮ ልመለስ፣ ወደ ማርማራቴ ልመለስ እና እንደምታዩት አረፋ እንደዚህ ሲያወጣ ሁሌ ማማሰል አለባችሁ። ምንም ፋታ መስጠት የለባችሁም። ቆማችሁ እያንዳንዷን ደቂቃ ማማሰል አለባችሁ፣ አለበለዚያ ይበላሻል። እና አረፋውን ደግሞ በጭልፋ ነገር እየዛቃችሁ ማውጣት፣ እንደምታዩት ባለቤቴ እንደሚያደርገው በጭልፋ እየዛቃችሁ ማውጣት አለባችሁ። አረፋው ከቀረ ውስጡ ከቀረ ስታሽጉት አረፋው አየር ነው ውስጡ የሚኖረው። ስለዚህ ባክቴሪያ ይፈጥርና ይሻግታል፣ መቆየት አይችልም ማለት ነው። ረጅም ጊዜ መቆየት እንዲችል እንደዚህ እንደምታዩት እያማሰላችሁ በደንብ አረፋውን እየዛቃችሁ ወደ ከጎን ዕቃ አስቀምጣችሁ ማውጣት አለባችሁ። እኛ ማርማራታውን
በአመት ውስጥ ያልቃል፣ ጨርሰን እንበለዋለን። አክቹዋሊ አንዳንድ ጊዜ አመት ከምናምን 2 አመት ድረስ ሊቆይ ይችላል፣ ግን ከዛ በላይ ማቆየት ይቆያል። በስንሳ በማርማራት ስኳር ከሰራችሁት ረጅም ጊዜ መቆየት ይችላል፣ ቢያንስ 2 አመት መቆየት ይችላል። እና በደንብ አሽጋችሁ ካስቀመጣችሁት እና በትክክለኛው ስኳር ከተጠቀማችሁ ረጅም ጊዜ መጠቀም ትችላላችሁ። እዚህ ላይ ቪዲዮ ላይ እንደምታዩት አሁን አረፋውን በደንብ ተናል። አሁን ምንም አይነት አረፋ የለውም፣ ድስቱ አሁን ጨርሷል ማለት ነው። እንግዲህ እንደምታዩት ማርማራቱን ኦልሬዲ ቀቅለን ጨርሰናል። አሁን ወዲያውኑ እዛው ድስቱ ላይ ያለ ነው የምናሽገው። ጠርሙሳችን በሙቅ ውሃ ታጥቦ ሙቅ ውሃ ተሞልቶ ነበር የተቀመጠው። ሙቅ ውሃውን እየደፋን እንሞላለን ማርማራታውን ማለት ነው። በደንብ ሞልተን በደንብ ጥብቅ ተደርጎ ነው መታሸግ ያለበት። በጣም ብዙ ማርማራት ነው የምንሰራው እንደምታዩት። እኔ ይህንን በደንብ አጥብቄ መዝጋት አልችልም። ስለዚህ ባለቤቴ ነው የሚያግዝ የሚሰራው ይህንን። እንደምታዩት ቪዲዮ ላይ በደንብ በማጥለያ ነው በማንቆርቆሪያ እንድንጨምርና በደንብ ሙልት ሲል በደንብ ጥብቅ ተደርጎ ትስቁ ጠርሙስ መሆን አለበት ማሸጊያው። ክዳኑ የቆርቆሮ መሆን አለበት። ከዛ እየገለበጣችሁ ማስቀመጥ አለባችሁ፣ አየር እንዳይገባ ከላይ ማለት ነው። እስከሚቀዘቅዝ ተዘቅዝቆ መቀመጥ ነው ያለበት። እንደምታዩት እንግዲህ እስከ 2 ዓመት ቢያንስ 2 ዓመት ድረስ የማርማራት ብጅታችሁን ዘጋችሁ ማለት ነው። በዚህ መልኩ ወጪ መቆጠብ ትችላላችሁ፣ ጤናማ አመጋገብ መከተል ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ስለተከታተላችሁም ዛሬ የቤተሰብ ስራ ነው። እናመሰግናለን። መልካም ጊዜ ይሁንላችሁ። ቻው፣ ባይ ባይ።